يا تقرأ هذب لزمنات هلونا وما بتنا نزأنته لما رجعت سيل كبعدنا كفتن يا مسوات النت يكفل مت أهذب بهونم كما توم جذب لي ببعض لفتو للتامات تدرك إنه بتينا برو يهلونا رجع لما مكث سيلجن كذك قدم ككفل واجعنا مسوات النت بلاي بمكفل يتدرك أنا رجع مت أنو نديك النس عدر قال ينبرو تورنت يا تقرأ هذب أنت هذب أنت أنت تدرجت أورنت بمهنو يا تقرأ جنوب سماء تاتم متكيا للات كبرتي وتعشو بمجبر يهذبات شو هلونا ماسك قد الچلوالي لالو بمقلة انفرستي يبوليتيكال ساينس مهور دكتور يمانا قبر مكيئلنا يتقنا تمارا ماري دكتور يوهانس تغلاس فاو يتقرأ هز مولو بمولو يمتفات عدقا ويمدو ما تلق فتنا كمنم قزية بلاي فتنا يقدم بتقزياني ينبرو كهولتش ياسراس وستجمرو مالتنا عونم يالتقوى اتشانا قر كبفيتو مالت بتاركا اتشن يكبدون فتنا قطم انسل نبرا يهن من فتنا لما مكت يكفلنا مسوات لورنا عشان لمسكتل جنا للرجال قتلن بلنا جن أتليست مسكتل كلنا لمسكتل يكفلنا مسواتنا بلن مجلسنا كلنا يتكفل واقع جك كفتنيانو جك جك كفتنيانو بزونه بتام وسب وسب منا يكفلنا واقع يهوت مسوات بتشازهون أتكلاي واقع نيكفلنا ندهز من داعر كل من قراشنو عندنا تا يتدرجوا እንግዲህ ይሄን በማድረጋችን ያው ዳንስ እንድንቀጥል አድርገናል ሙሉ ሙሉ እንዳንጠፋ አድርገናል በዚህ የትግራይ ህዝብ ሊኮራ ይገባል የትግራይ ጀግኖች ሰማዕታት ትግራይ ተስዕር በሚል የተሰውለትን ዓላማ ትግራይና የትግራይን ህዝብ ለማስከበር በመሆኑ የሰማዕታቱ ቃል ሊተገበር የሚችልው የትግራይ ግዛታዊ አንድነትና የትግራይ ህዝብ አሁንም ያልተመለሱ ጥያቄዎች ምላሽ ሲያገኙ በመሆኑ ለዚህም እንደ ህዝብም ሆነ እንደ መንግስት ከመቼውም ጊዜ በላይ በቁርጠኝነት መስራት ይኖርብናል ሲሉም አንስተዋል ትግራይ ተስዕር ይያሉ ሲሰው ትግራይ ተበለጽጋለች ትግራይ ትኖራለች ህልውናዋን ታረጋግጣለች በእኛ መስዋዕት ትግራይ ትኖራለች የትግራይ ህዝብ ይኖራል ይያሉ ነው የተሰውት የታዘ መሬታችን መመለስ አለበት እዚህ ላይ መስራት አለብን የትግራይ ግዛት ወደ ትግራይ መመለስ አለበት ይሄ በኩላችን ስራ ከሰራ ምን በሙሉ ያው ቃላቸውን ልንመለስ እንችላለን ወንና ሚባል መመለስ ያለባቸው የህዝብ ጥያቄዎች አሉ ከስምነቱ አንጻር ማለት ነው የተፈናቀለ ህዝብ አለ በሚሊየን በጠላቱ ስር ያለ ግዛት አለ መሰረታዊ የሚባሉ ግልጋሎቶች አሉ። የመስራት የመንቀሳቀስ ጉዳዮች አሉ። የጸጥታ ጉዳይ አለ። ትልቅ ስራ ህዝብ የሚያነሳው ይሄ ግዜው አስተዳደር ትልቅ ኃላፊነት አለበት። ይሄን በማድረግ ነው ህዝብ ማከበሩ የሚባለው። ይሄን በማድረግ ነው የሰማዕታት ቃል አከበሩ የሚባለው። ሁላችን ማለት ነው ለህዝብም ለመንግስትም ነው ያለው። ስለዚህ ይሄ ነው መሆን ያለበት የነምለው። ሙራኑ አክሎም በትግራይ የታወጀውን ብሔራዊ ሀዘን ሲከናወን ለጀግኖች ሰማዕታት ቤተሰብ ክብር በሚሰጥና በሚያጽናና መልኩ ሊከናወን ይገባል ያሉ ሲሆን የሰማዕቶቻችን ዝክር ስንዘክርም አንገታችን የምንደፋበትና የምንቆዝምበት ሳይሆን አሁንም የህዝባችን ህልውና ሙሉ በሙሉ ለማረጋገጥ በጽናት ለመታገል ቃል የምንገባበት ሊሆን ይገባል ሲሉም አሳስበዋል። የሰማዕታት ቤተሰቦች እና ሰማዕታት ራሳቸው በሚያከብር መንገድና ለህዝቡ ሞራል በሚሰጥ መንገድ ነው ያው መዘከር ያለብን ለሰማዕታት ክብር የሚመጥን ስራ መስራት አለብን ግን በቁዘማ ሳይሆን አንገታችን ሰብረን አዝነን ማወራችን ተነክቶ እንድናዝ እንድናለቅ ሳይሆን ጽናት በጽናት ተነሳስተን ንሱን አክብረን ለቀጣይ ሙሉ ለሙሉ የትግራይ ህዝብ ህልውና ለማረጋገጥ ማወራችን ገንብተን በጽናት ቀጣይነታችን ለማረጋገጥ ምን ተጋበት ቃል ምን ገባበት መሆን ያለበት